ዩሱፍ ደሞ ምን አለ አለይሂ ሰላም አስተውሳላችሁ በህልም ጀምሮ በፍቺው ያለቀ የረጅማ መታሪክ ስንት አስለቃሽ ታሪኮች ውስጥ ያሉት እስር ቤት መከራ አባት ዚና ፍቃል ልጅ አባቱን ጉዳይ ወሂ ብቻ ነበር መጽናኛቸው ይሄን ሁሉ አልፎ መጨረሻ ላይ ምን አለ اللهم فاطر السماوات والارض انت ولي في الدنيا والاخره توفني مسلما والحقني بالصالحين فاطر السماوات والارض انت يا سماياتنا يا مدير فطاري انت ولي في الدنيا والاخره بدنيام باخيرام اكو يني ردات معنات انت لا دعاء يتنيو انات ان كفيت يالو مندنا وداسي نو ار አላህና ወደሰው ከዛ ምን አለ ይሄን ሁሉ መከራ አልፎ አልፈም ያን ሁሉ መከራ አባቱንም አላህ አሳየው ከወንድሞቹ ማገናኘው ሰይጣን በመካከላቸው ገብቶ ከነበሩ ወንድሞቹም ታረቀ እሱን ጉርጓድ ውስጥ ከከተቱት ከዛ እሱ ምን አለ እሱ ማን ነው ዩሱፍ ነው ዩሱፍ የማን ልጅ ነው ያዕቆብ የነብዩላህ ያዕቆብ ያዕቆብ የማን ልጅ ነው የኢስሐቅ የነብይ ልጅ ኢስሐቅ የማን ልጅ ነው የኢብራሂሙል ኸሊል እንደዚህ ደረጃ ያለው ነብይ ራሱ ምን ሲል ይለምናል ተወፈኒ ሙስሊም አረ ሙስሊም አርገህ ግደለኝ ይሄም ከዱአችን መሃል ሊሆን ይገባል ከምን በላው ከምን ተጣው በላይ ይሄው ለዱቄት ሲሉ ሰዎች ለዘይት ሲሉ ይህን ውድ ሃይማኖት ጀነት ሚያስገባ ከሳት ሚጠብቅ ጥለውት እየሄዱ ነው አይደል ይሄዱ ነው አይደል ያውም ለውሸታሞች ከውሸታሞች አንዱ ምን ይላል ነብይ ነኝ ነው የሚለው ራሱ ነብይ ነን አይደል የሚሉት ጴንጤዎቹ ከረባት ለብሶ መጣ ጥምጣም ተመጣመ የሩቅና ቃለው ካለ ጠንቋይ ነው አይደል መድረክ ላይ ሆኖ ልጅቷን ያዋራታል እናት ሽላታል አዎ እናቴ ትለዋለች ጸጉሯ ምናም አዎ ትለዋለች ከዛ ቁመቷ አጭር ሲላት አይ ከኔ ትረዝማለች አለች የራስሽ ጉዳይ አላት ጠንቋዩ ፌክ ተሰራ ማለት ነው እውነተኛ አቂዳን ግን ቢያቆ ኖሮ ማለት ነው ሷሃባዎች ከዚህ በለጠን ድህነት ተሸክመው ነበር አልነበረም ይሄ ውዱ የውድ ልጅ የውድ ውድ ልጅ ምን ይላል ተወፈኒ ሙስሊማ ሙስሊማ አድርገህ ግደለኝ والحقني بالصالحين كملكام مسلموچ ماستغاين كملكاموچو استغاين አለ